ኦሮሞ አክራሪ ነው ተብሎ ይከሰሳል። በማ? በቴድሮስ ጸጋዬ የሚመራ በትግራይ ልጅ በህዋት ተላላኪ። ይሄኛውን አስቀምጡልኝ፣ ይሄኛውን ጣት እንዳይቀየጥባችሁ። ሁለተኛው ቡድን አለ። ሁለተኛው ቡድን አሉላ ሰነሞን ብሔር ትግራይ የህዋት ቀንደኛ ደጋፊ። ይሄኛው የትኛውን ቡድን ይመራል? የሸኔን ቡድን ይመራል። የኦሮሞ አክራሪዎችን ይመራል። ዶክተር አብይ የነፍጠኛ ተላላኪ ነው፣ አህዳዊ አስተሳሰብ ነው። ኦነግን ክዷል፣ የኦሮሞ ፖለቲከኞችን ክዷል። ጸረ ኦሮሞ ነው፣ ታጂ ነው፣ ወደ ዱሮ ስርዓት የሚመልስ የኦሮሞ ስለ ልቦና የለውም ብሎ ይከሳል። በማ ክንፍ የሚመራ አሉላ ሰለሞን ብሔር ትግራይ ደጋፍ ከወያኔ። ሶስተኛው ቡድን እስክንድር ነጋ ነው። እስክንድር ነጋ ነው። ለውጥ የለም፣ ለውጥ የለም። የኦሮሞ የበላይነት እንጂ የመጣው ከኢህአዲግ ወደ ከወያኔ መንግስት ወደ ኦፒዲዮ መንግስት ነው የተሸጋገር ነው። ጠቅላይ ሚኒስቴሩ የኦሮሞን አምባ የበላይነት ለማረጋገጥ ነው ከህወሓት ወንበር ወደ ቆይ ውሃ ይሄኛ ቶፒክ በጣም ነው የሚያንቀኝና ውሃ መያዝ አለብኝ። ወንድሞቼ ኢትዮጵያኖች፣ የምንመራው በህወሓት ነው። እስካሁን ነግሬያቸዋለሁ። ቴድሮስ ጸጋዬ፣ አሉላ፣ ብሔረ ትግራይ፣ ህወሓት ተላላኪዎች ዶክተርን አብይን የሚከሱ በየፈርጃቸው ነው። ያኛው የአማራ ተላላኪ ነው ይለዋል አሉላ። ይሄኛው የኦሮሞ አክራሪ ነው ይለዋል። ሁለቱም የአንድ እናት ልጆች ከትግራይ የተወለዱ የህወሓት ቀንደኛ ደጋፊዎች። ሶስተኛው እስክንድር ነጋ ለብዘብተኛ ነው፣ ወያኔንም አይፈልግም። ነገር ግን የኦሮሞ አክራሪነት ይመጣል የሚል ፍርሃት አለው። ምድር ላይ ነው። እሱም ዶክተር አብይን አምነውም የብሔር ፖለቲካ ስለሚያራምድ ከብሔር ፖለቲከኛ የመጣ ስለሆነ እሱም ባለጊዜነት ተሰምቶት እንደ ወያኔዎቹ ኦፒዲዮን ቁልፍ ቦታ አስቀምጦ ሊሰርፍና ሊሰርቅ እንጂ ኢትዮጵያን ህዝብ ሊመራ አይችልም። የኢትዮጵያ መብቴ ፈላጊና ታማኝ ታጋይ እኔ ነኝ ብሎ ነው ራሱን የሚፈርጀው። ይህም በዚህ ያዙልኝ። አራተኛው ኦቦ ጀዋር ቡድን ነው። የኦቦ ጀዋር ቡድን የቢዝነስ ቡድን ነው፣ የገንዘብ ቡድን። ይሄኛው የገንዘብ ቡድን በአማራና በኦሮሞ መካከል የሚነሳውን ትኩሳት ላይ ጋዝ እያርከፈከፉ ገንዘብ መልቀም ነው። ሲሞቃቸው ጠቅላይ ሚኒስቴሩ የኦሮሞ ወክለው የኢትዮጵያ ጠቅላይ ሚኒስቴር ሆነዋል። የእኛ ተወካይ ነው፣ ስንፈልግ እናወርዳለን፣ ስንፈልግ እናስቀምጠዋለን፣ ጊዜው የእኛ ነው የሚለው ይመልስና ጠቅላይ ሚኒስቴሩ አማራን ለማስደሰት ኦሮሞ ፖለቲከኞችን ያስቀይማል። ስለዚህ የኦሮሞ ሰው ምኒልክ ቤተ መንግስት ከገባ ኦሮሞን ይከዳል በሚል ሂሳቤ መሀል ላይ ጋዝ እየነሰነሰ በኦሮሞና በአማራ ትኩሳት መካከል በኢትዮጵያዊና በብሔርተኛው መካከል እሳት ሲነሳ ጋዝ መነስነዝ ነው የጀዋር ቡድን። ይሄ ቡድን ምንድን ነው ታርጌቱ? መኒ ነው። መኒ ዶላር፣ መኒ ዶላር። ካልኩሌቱ ይሄ ነው። ኦሮሞም ቢሞት አማራም ቢሞት፣ ኦሮሞም ቢነግስ አማራም ቢነግስ፣ ትግሬ ቢነግስ ትግሬ ቢገል፣ ኦሮሞ ቢሞት አማራ ቢሞት ይሙት እንጂ እያስለቀሱ ገንዘብ መምላት ነው የጀዋር ቡድን። ሁለቱ አደገኛው ቡድን ነው ላተኩርበት የምፈልገው። የእስክንድርንም ለጊዜው ዝም ብዬ ጥቆም አድርጌላችሁ ላልፍ ነው። የገንዘብ ቡድኑንም ጠቅሜ ልለፍላችሁ። የጀዋርንም የአሉላ ሰለሞንንና የቴዲ ሪዮትን ካልኩሌት ብቻ አስቡ። እነሱ ታርጌታቸው ወያኔን ወደ ነበረበት መመለስ፣ የወያኔን ህልውና መጠበቅ ነው። ይህንን ህልውና የሚጠብቁት የኦሮሞን ፖለቲከኞችንና የአማራን ፖለቲከኞች ክለብ ማቋቋም፣ ሁለቱም ማጫወትና እነሱ ዳኛ መሆን ነው። እስኪ ማን ይሙትና በአንድ ቤተሰብ የተወለዱ ሁለት ቡድኖች አሉላ ዶክተር አብይ ኦሮሞን ክዷል ብሎ ይከሷል። ቴድሮስ ጸጋዬ ዶክተር አብይ የኦሮሞ አክራሪ የኩሽ ኢምፓየር ለማቋቋም የሚሰራ ብሎ ይከሷል። እንዴት ሊሆን ይችላል? አንድ ሰው ማን ነው የተሳሳተው? አሉላ ነው የተሳሳተው ወይስ ቴድሮስ ጸጋዬ
ወይስ እነ ሀብታሙ ናቸው የተሳሳቱት? ወይስ ኦነጎች ናቸው የተሳሳቱት? እናንሳ። የአማራ እነዚህ ጠላቶች አንደኛው ቡድን አማራን ለማጥፋት ነው የመጣው ዶክተር አብይ ብሎ ይሰብካል። ይኸውላችሁ፣ ይዋቸው እዚህ ውስጥ አሁን የኦሮሞ ኒክኔም ነው የያዙት። ይሄ ቶፒክ እንዴት እንዳሳበዳቸው ኦሮሞን የሚያናድግ ነገር እዚህ ውስጥ ያወራሁት ነገር የለም። እንዴት እንዳበዱ ብቻ ይዋቸው። ምክንያቱም ኒክኔሙን መቆጣጠር አልቻሉም። በዚህ ወቅት የያዙት የኦሮሞ ኒክኔም ነው፣ ግን የወያኔ ስም ሲነሳ ያሳበዳቸው ኦሮሞ ስላልሆኑ ነው። በኦሮሞ ኒክኔም የሚነግዱ የእነሱ ደባ ሲነቃባቸው ራሳቸውን መቆጣጠር ያቃታቸው ተኩላዎች ናቸው። አሉላ የኦሮሞ አክራሪዎችን ያስለቅሳል። ምን እያለ ዶክተር አብይ ክዷቸዋል ይላቸዋል። ክዷል። ኦሮሞን አህዳዊ ነው የሚፈልገው። እሱ የዱሮ ስርዓት ናፋቂ ነው፣ ለአማራ ተላላኪ ነው፣ አህዳዊነትን ነው የሚፈልገው፣ ብሔርተኝነት ጥያቄ እግሮን አድርጓል ብሎ ማንን ያስለቅሳል? የኦሮሞ አክራሪዎችን ደረት እያስመታ ወይኔ አብይ ካደን አብይ ካደን ብሎ ለቅሶ ያስቀምጣቸዋል። ቴድሮስ ጸጋዬ አማራው ኢትዮጵያን እንደሚወድ ያውቃል። ምክንያቱም ያደገው በኢትዮጵያዊ ስለ ልቦና ነው። የዘር ጉዳይ አሁን ነው በወያኔና በነጅዋር ተገፍቶ ዘረኛ የሆነው እንጂ አማራው አማርኛን ሰብስቦ ዘረኛ ማድረግ ከባድ ነው። አማርኛ ቋንቋን ፊደሎቹን ሰብስቦ አማራ ብሎ ማደራጀት ከመጥፋት በስተቀር ምንም የሚደረግ የለም። ቴድሮስ ጸጋዬ ምን ይላል? እማዬ ኢትዮጵያ ለዘላለም ተጨንቃ ተጠምባ ተቆርሳ ለዘላለም ትኑር ሲል አማራው ቴድዬ እግዚአብሔር ይስጥ። ምክንያቱም በደካማ ጎኑ ከመጣበት ማንም ሰው ያለቅሳል። የእናት ሞት የሚያሳዝነው ሰው ስለ እምዬ እያንጎራጎርክ ማስደፈን ነው፣ ማስለቀስ ነው። ቴድሮስ የያዘው የአማራውን ፓርት ነው። አማራው ፓርት ኢትዮጵያዊ ነኝ ካልከው አንገቱን ይሰጣል፣ አይጠረጥርም። ስለ ኢትዮጵያ ከዘመርክለት እምዬ ኢትዮጵያ ካልክ አረንጓዴ ቢጫውን ካልክ ከጆኋላ ሄደ ብታርደው እንኳን ያምናሃል። ቴድሮስ ጸጋዬ ይህን ፓርት በደንብ ስለሚያቅ ስለሚለይቶ ስለገባው ምንድን ነው የሚያደርገው? እና ሀብታሙን የአማራ አክራሪዎችን አክራሪ ነን የሚሉትን ሰብስቦ ምንድን ነው የሚያደርገው? ዶክተር አብይ ጸረ ኢትዮጵያዊ ነው፣ ኢትዮጵያን ሊያጠፋ የመጣ ኦነጋዊ ነው፣ አክራሪ ነው፣ ጸረ አማራ ነው፣ ጸረ ኢትዮጵያዊ ነው፣ ጸረ ኢትዮጵያዊ ባንዲራ ነው። ዶክተር አብይ ኤምፓየር ኩሽን ለማራመድ ነው፣ በአፉ ነው ኢትዮጵያዊነት የሚያወራን፣ በሆዱ ግን ኦነጋዊ ነው ብሎ ይከሰዋል። የራሱ ወንድም ደግሞ አሉላ ኦነጋዎችን ሰብስቦ ምን ይላል? ዶክተር አብይ ክዷቸዋል። ዶክተር አብይ የኦሮሞን ትግል ክዷል። ኦሮሞ ትግል ግን የአሉላን ተላላኪዎች ነው ገሎ የመጣው። ምን አገባውና ነው ቢካድ አሉላ ደስ ሊለው ይገባል እንጂ ኦሮሞ ከካደው ለምን ያስለቅሰናል? ኦሮሞዎችን ለምን ያስለቅሰናል? አስቡ። የአማራ በአዴን ላይ የሚጫወቱ ድራማ ህወሓት ቁጥር አንድ የሚጠላው አማራን ነው። አሉላ ቁጥር አንድ የሚጠላው አማራን ነው። ህወሓት ቁጥር አንድ የሚጠላው አብይን ነው። ቴድሮስ ጸጋዬ ቁጥር አንድ የሚጠላው አብይን ነው። ቴድሮስ ጸጋዬ ቁጥር አንድ የሚወደው አማራን ነው። ቴድሮስ ጸጋዬ ቁጥር አንድ የሚጠላው ኦሮሞን ነው። አስቡት፣ እንዴት አርጎ ካልኩሌት አርጎ እንደከፋፈሏችሁ። ይሄን ጭንቅላት እንኳን ቆም ብላችሁ ማሰብ አትችሉም? ለምንድነው አሉላና ቴድሮስ ጸጋዬ ለምንድነው ያልተግባቡት? ትግራዋዊ ስላልሆኑ፣ ለትግራይ ስለማያዝኑ? አሉላ አሁን እውነት ከትግራይ ህዝብ በላይ ለኦሮሞ አዝኖ ነው? ለኦሮሞ ፖለቲከኞች አዝኖ ነው? ዶክተር አብይ ኦሮሞን በመካዱ ተጨንቆ ነው የሚያለቅስልን ነው? ይህንን የማይገባው ዶንቆሮ ካለ ወያኔ አሁንም 100 ዓመት እገዛቸዋለሁ ያለችው ትክክል ነች። ምክንያቱም 27 ዓመት ጭንቅላታችሁ ውስጥ የተሰራ ሜንታሊቲ አለ። እነዚህ የአንድ እናት ልጆች የአማራ ቡድን አሰልጣኝና የኦሮሞ ቡድን አሰልጣኝ ሆነውልን፣ አንደኛው ኦሮሞን ያስለቅሳል፣ አንደኛው አማራን ያስለቅሳል። ግን የአንድ እናት ልጆች ናቸው። ግን ሁለቱም ትግራዋውያን ናቸው። በትግራዋዊነታቸው አይደራደሩም።
አይደራደሩም። ነገር ግን የኦሮሞና የአማራ ኤሊቶች ወይም ብሔርተኞች ምን ሲነካ እንደሚያለቅስ ያውቃሉ። ዳንኤል ብርሃኔ ማነው አሉላ ኢትዮጵያዊ ካለ እምዬ ኢትዮጵያ የሚል አማራ ስላለ እሱን ደረት እያስመታ ማስለቀስ ነው። የአሉላ ሰለሞን ደግሞ ትናንት አሸባሪ ስላቸው የነበረው ሚዲያዎችን ተቆጣጥሮ፣ ትናንት ጸረ ኢትዮጵያኖች ናቸው ብሏቸው የነበረ፣ ትናንትና የአረብ ተላላኪ ናቸው ብሎ ሲከሳቸው የነበረውን ኃይሎች ሰብስቦ ዶክተር አብይ ከርቷቸዋል። እንዴት ዝም ትላላችሁ? አዳዊ አስተሳሰብ ነው የሚያስበው። የብሔር ብሔረሰቦችን ጥያቄ አልቀበልም ብለዋል። ስለዚህ መልሶ ለትናንትና አዳዊ ለነፍጠኛ አማራ አሳልፎ ሲሸጣችሁ እንዴት ዝም ትላላችሁ? ስለዚህ እኛው እንሻላችኋለን፣ ቂጣችሁንም ብናረጋችሁ፣ ግራችሁንም ብንጠርፋችሁ፣ ብንሰቅላችሁ፣ ኮንዳ ብንንጠለጥልባችሁ፣ ኦሮሞ ኦሮሞ እያልን ስማችሁን እየጠራን እኛ ብንገላችሁ እኛ እሻላችኋለን። ዶክተር አብይ እየካዳችሁ ነው ይለዋል። ምስኪኑ ኦሮሞ ከበሮ እየመታ በጭንቅላቱ አማራ የሚባል ህዝብ ብቻ እንዳይመጣ እንጂ ሌላ ሰው ቢገለው ምንም ስሜት የለው። አማራ የሚባል ብቻ ወደ ኦሮሞ አይምጣ፣ ሌላ ቢያርደው፣ ቢጨፈጭፈው፣ ቢሰቅለው፣ ቢያስርበው ይቀበላል። ምክንያቱም አማራ የሚባል ቡልጉ በወያኔ ካድሬ ኦሮሞ ወጣት ላይ የተጫነ ሜንታሊቲ አለ። ከዛ መውጣት አልቻሉም የኦሮሞ ፖለቲከኞችና አክቲቪስቶች። ዛሬ ወያኔ ስርዓቱን ለመገልበጥ ቀን ከሌሊት በገንዘብ ሲሰራ እነሱ የሚያወሩት ስለ ሚኒልክ መምጣት ነው፣ ስለ ሚኒልክ ናፋቂዎች መምጣት ነው፣ ስለ እምዬ ኢትዮጵያ የሚያወሩት መምጣት ነው። ኢትዮጵያ ካሌለች አንተ የማትወዳት ኢትዮጵያ፣ ኦሮሞ የማይወዳት ኢትዮጵያ፣ አማራ ብቻ የሚያፈቅራት ኢትዮጵያ፣ ሁለት ኢትዮጵያ የለችም። መሬቷ ያ፣ ህዝቡ ያው ነው። አይዲዮሎጂው የፖለቲካ ሲስተም ካልሆነ በስተቀር አማራ የሚላትን ኢትዮጵያ አልፈልግም። እኔ የምላትን ኢትዮጵያ ነው የምንፈልገው። አማራ የሚላት ኢትዮጵያ የትሆነች? የኦሮሞ አክራሪ የሚላት ኢትዮጵያ ሲቷነች? መሬቷን ነው የምትጠፈጥፉት ወይስ ድንኳን ነው የምትተክሉላት? እንደ አዲስ የፖለቲካ ሜንታሊቲያችሁ ካልተቃናና ካልተሰመረና ካልተስተካከለ ህዝቡም ያው ነው፣ የኢትዮጵያ ህዝብም ያው ነው፣ መሬቱም ያው ነው። ስለዚህ እኔ ሁሌ የሚቆጨኝ የኦሮሞ ፖለቲከኛና የአማራ ፖለቲከኞች የወያኔ ካድሬ ተራ ካድሬ መጫወቻ መሆናችሁ ብቻ ነው የሚቆጨኝ። እኔ ልንገራችሁ፣ አማራ ክልል አገው ቅማንት በአማራ ወንድማቾች መካከል ያለውን እልቂት የዛሬ ሶስት ዓመት አማራ ተደራጁ የሚሏችሁ ሊያርዷችሁ እንጂ አማራ ሆናችሁ እንድትቀልጥሉ ፈልጓችሁ አይደለም። ምክንያቱም ልክ እናንተ አማራ ስትሉ ከእናንተ መካከል እኮ የውላችሁ አማራ ሊገዛችሁ ነው ብሎ የገዛ ወንድምን ተደራጅሉና ራስን በራስ ያስበላላል። ያኔ አማራ የምትባለው ጎንደሬ ብለ ጎጃሜ ነኝ ብለ የምትሄደው እንኳን እርስ በራስ ትገዳደላለ ብዬ ተናግሬ ነበር። ያኔ እንደ እዩ ጩፋና እንደ ተማረም ስላልሰማችሁኝ መስፍን ነብይ ነው ብላችሁ ስላላሰባችሁኝ እንጂ ተናግሬ ነበር። ይኸው ዛሬ የዋት ሚዲያ፣ ዛሬ የኦሮሞ ጠባ ሚዲያዎች ለቅማንትና ለአገው ጠበቃ ሆነው አንድ ላይ የኖሩትን ምንም አማራና ቅማንት አገው ብሎ ማቀውን ጎንደሬ ጎንደሬ ነኝ፣ ጎጃም ጎጃሜ ነኝ፣ ወሎ ወሎዬ ነኝ ብሎ የሚኖረውን ህዝብ፣ የተጋባውን ህዝብ እዛ ያባላሉ። ተመልከቱ ቅማንቶች፣ የቅማንት ባንዲራ ላይ የቴድሮስን ፎቶ አድርገው ልክ የኦሮሞ አክራሪዎች በአቡነ ጴጥሮስ እንደሚዝምቱ፣ አቡነ ጴጥሮስ ዘር አያውቅም ሲሞት። አቡነ ጴጥሮስ የሞተው ስለ ኢትዮጵያ ነው። ቴድሮስ የሞተው ስለ ኢትዮጵያ ነው። ዘረኞቹ ግን ትልቁ ላይ ዙፋን ላይ የኖሩትን ክብራቸው ዝቅ አድርገው በመንደራቸው ጀግና ሊያረጉት ይፈልጋሉ። የመንደር ጀግና አቡነ ጴጥሮስ መቼ ተዋርዶ ነው ለቋንቋ ብሎ የሞተው? ለኢትዮጵያ ብሎ ነው እኮ የሞተው። ቴድሮስ መቼ ቅማንት አማራ አገው የምትባል የሰር ቁረጢት መቼ ተፈጥሮ ነው ያኔ ለቅማንት የሞተው? ለኢትዮጵያ ነው የሞተው። እነዚህን ጀግኖች እንኳን በመንደር ስትሰበስቡ ያለማፈራችሁ ይሄንን ሁሉ ሮል ማን ነው የሚጫወተው? ማን ነው ማንዋሉን የሚያከፋፍለው? ወያኔ። ኢትዮጵያ ሰላም የምትሆነው መቼ ነው? ወያኔ ስትጠፋ። አለቀ። ይህንን ያልገባው ፖለቲከኛ ኢትዮጵያ ውስጥ ያለው ችግር የህዝቦች የሃይማኖቶች ችግር የወያኔ ሴራ ነው። በብሔር ሲያባሉን
የመጨረሻዋ የቀረቻቸው የሃይማኖት ካርድ ነበረች። የሃይማኖት ካርድ እሷ አደጋው ከባድም እንደሆነች ያውቃሉ። ኮንትሮል አድርጎ ነበረ ሲጠቀሙበት የነበረው። ምክንያቱም የሃይማኖት ጉዳይ እነሱንም ይዞ እንደሚጠፋ ጠንቅቆ ስለሚያውቁ የመጨረሻ አጥፍቶ ጠፊ የሚጠቀመውን መሳሪያ ነው የሚጠቀሙት። የሃይማኖት ጉዳይ የሃይማኖት ጉዳይ ገለ መትረፍ አትችልም። አጥፍቶ መጥፋት እንደ የአልቃይዳ እና የአልሸባብ ተዋጊዎች ፈንጅ ታጥቆ መጥተው ይዞ ነው የሚሞቱት እንጂ ገለው አያመልጡም። የወያኔዎቹ የመጨረሻ የሃይማኖትን ጉዳይ ካርድ የሳቡት ለመጥፋት ነው፣ አብሮ ማለት ነው። አሁን በብሔር ቢሉን አልቻሉም። አሁን አማራ አካባቢ እየተጫወቱበት ነው። ኦሮሚያ ክልል ወለጋን እየተጫወቱበት ነው። የወለጋ ካድሬን በገንዘብ እየገዙ ማለት ነው። አሁን ዶክተር አብይ በላይ አዛኝ የወያኔዎች ናቸው። ለወለጋ ኦሮሞ ወለጋ አካባቢ ሞቶ ዜና የትግራይ ሚዲያ በደንብ እስኪ አዳምጡ። የትግራይ ሚዲያ የሚዘግቡት ስለ ወልቃይት፣ ስለ ምንድን ነው፣ ስለ ቅማንት፣ ስለ አገው፣ ስለ ወለጋ ላይ ህዝብ መሞት ነው። የሚያስገድሉት ግን ራሳቸው ነው። ዜና የሚዘግቡልን ግን ለእኛ አዛኞ ነው። ትናንት ዜና ሊነገር ኢትዮጵያ ውስጥ በስልክ እንኳን ለእሳትና ለኦኤምኤን የተናገረ ሰው ተንጠልጥሎ ነበረ ማዕከላዊ የሚገባው። ዛሬ ግን የትግራይ ሚዲያዎች ለወለጋ ህዝብ ለብቻው ተቆርቋሪ ሆነው ለአብይ የኦሮሞ ህዝብ ጠላት ሆኖ ለማ የኦሮሞ ህዝብ ጠላት ሆኖ ሄደው ራሳቸው የክልሉን መስተዳድር እየገደሉ የአስተዳደሪዎችን እየገደሉ ኦነግ ነው የገደለው እያሉ እያሰሩ፣ መንግስት ደግሞ ጸጥታ ለማስከበር በሚወስደው እርምጃ ይኸው አብይ እናንተኑ እየገደለ ነው፣ ለኦሮሞ አልቃመም፣ እሱ ለአማራ ተላላኪ ነው የቆመው ብሎ በነ አሉላ ሰለሞን ፕሮፓጋንዳ ያስነዳሉ። እንዲህ ነው ጭንቅላታችሁ ላይ የተጫወቱት። የማይገባችሁ ከሆነ ሁለቱ የህወሓት ካድሬ አማራን በቴድሮስ ጸጋዬ፣ ኦሮሞ አክራሪውን በአሉላ ተከፋፍለው ይጫወቱብናል። ሁለቱም ግን ትግራዊነታቸው ላይ ለደቂቃ አንገታቸውን ነው የሚሰጡት። ትግራዊነታቸው ላይ ኢትዮጵያን ፌክ ነች፣ ብሔር ብሔረሰብን ፌክ ነች። እምዬ ኢትዮጵያ ተከብራ በልጆቿ ምናምን የቴድሮስ ቢብሽ ንገርኝ። ምን ነበረ ቴድሮስ ጸጋዬ ጎፈንድሚ ለመጣል አንድ እናቷ ኢትዮጵያ ትጣራለች። ትናንትና ስለ ባንዲራ ጥምቀት ላይ ይዞ ያለ መውጣት ጥምቀት ላይ የኢትዮጵያ ባንዲራ አልወጣ ይዛችሁ አይወጡ የሚል መግለጫ ተሰጥቷል ተብሎ የቴድሮስ ባንዲራ የቴድሮስ ቴዲ አፍሮ ዘፈን ላይ ምን ብሎ ነበረ? ኮልኮሌ ባንዲራ ካሴቱ ላይ አንጠልጥሎ ብሎ አይደለ እንዴ ሲላገጥበት የነበረው ኢትዮጵያ ባንዲራ ቴድሮስ ጸጋዬ። ዛሬ ግን የኢትዮጵያ ባንዲራ ለጥምቀት ለምን ይዞ አልወጡም ብሎ የዶክተር አብይ መንግስት መግለጫ ሰጠ ብሎ እያሽቋለጠ እንደ ሴት እሱ የሚሰራው ለባንዲራ መቀሌን ለምን አይልም? ለምን አይሰርብም? መቀሌዎች ባንዲራ የኢትዮጵያን ባንዲራ አይደለም ይዞ የወጡት። መቀሌዎች እንዳለ የህወሓትን የድርጅት ባንዲራ ነው ይዞ ችቦ ሲያበሩ የነበረው። አንድ ቶፒክ እነሱ ላይ አልሰራም። አንድ ቶፒክ ባንዲራዋም ውሸት ነው፣ ኢትዮጵያም ውሸት ናት። ምን ነበረ የሚለው ቢብሽ ሚዲያውን ሲጀምር አጽፊልኝም ሚዲያውን ሲጀምር አሁን ፖለቲካውን በደንብ እየተጫወቱ ያሉት የወያኔ ካድሬዎች ናቸው። ምን አድርገው የኦሮሞንና የአማራ ሆዳምን በገንዘብ እየገዙ በዘረፉት ገንዘብ ኢትዮጵያ እኛ ካልኖርንባት ትጠፋለች ያሉንን እኮ በደንብ እያደረጉ ነው። እነ ጎይቶም ካሳይ እሰይ ያልክ አረ ነው እሰይ የምትለው አንተም ደግመ ወደ ኢትዮጵያ አትመጣትም። እኔ እነግራችኋለሁ የዲያስፖራ ፖለቲከኛ እንጂ የሚያናድደኝ ማህበረሰቡ ገብቶታል። አሁንም ለፈልፈው ይሄ ደደብ የዲያስፖራ ፖለቲከኛ በተራ ወያኔ ካድሬዎች እንዲህ ሲጫወቱባቸው ማየት ይቆጨኛል፣ ያሳዝነኛል። ስለዚህ ሁለት ወንድማማቾች ተከፋፍለውናል። አሉላ ሰለሞን ኦሮሞን ደረት እያስመታ ያስለቅሳል። ቴድሮስ ጸጋዬ አማራን ደረት እያስመታ ያስለቅሳል። ዶክተር አብይ አራት ነው በኢትዮጵያ ህዝብ ውስጥ። አንደኛው ቴድሮስ ጸጋዬ የኦሮሞን የበላይነት ለማምጣት
ኦነጋዊ ነው ይላል። እና ማንን ይዞ? እና አብታሙን፣ እና ኤርሚያስን፣ እና አቻሜለን የአማራ አክራሪን ይዞ እነሱን ከበሮ እያስመታ ያስለቅሳቸዋል። አሉላ ሰለሞን ደግሞ